መሆኑ ገለጸ። የምርጫ ታዛቢ ቡድኑ ሁሉም ባለድርሻ አካላት ምርጫው ሰላማዊ እንዲሆን የተሻላቸውን ሁሉ እንዲያደርጉ ጠይቋል። ቡድኑ በቅድመ ምርጫ ሂደት ዙሪያ መግለጫ ሰጥቷል። በኢትዮጵያ የሚካሄደው አምስተኛ ጠቅላላ ምርጫን የሚታዘበው የአፍሪካ ህብረት የምርጫ ታዛቢ ምርጫውን ለረጅምና ለአጭር ጊዜ የሚታዘቡ ሁለት ቡድኖች አሉት። ዘጠኝ አባላት ያሉት የረጅም ጊዜ የምርጫ ታዛቢ ቡድን የቅድመ ምርጫውን ሂደት በሁለት ከተማ አስተዳደሮች እና በስድስት ክልሎች ለሳምንታት ባካሄደው ቆይታ ሂደቱን መታዘቡን ገልጿል። በቀድሞ የናሚቢያ ፕሬዚዳንት ሂፊኬፑንዬ ፖሃምባ የሚመራው የአፍሪካ ህብረት የምርጫ ታዛቢዎች ቡድን በቅድመ ምርጫ እንቅስቃሴ ዙሪያ መግለጫ ሰጥቷል። በቅድመ ምርጫ እንቅስቃሴ የመራጮች ምዝገባ ሂደት በአግባቡ እንደተመራም አመልክቷል። AULTO noted that the National Electoral Board of Ethiopia seemed adequately resourced. የአፍሪካ ህብረት የረዥም ጊዜ ታዛቢዎች የኢትዮጵያ ብሔራዊ ምርጫ ቦርድ የግንቦት 16ቱን ምርጫ ለማከናወን የሚያስችል በቂ አቅም እንዳለው ተመልክቷል። የተመዘገቡ መራጮች ቁጥር በ2002 ምርጫ ከነበረበት 31 ሚሊዮን አድጎ ለ2007 ምርጫ 36.8 ሚሊዮን ደርሷል። የብሔራዊ ምርጫ ቦርድ አዳዲስ መራጮች እንዲመዘገቡ በሰራው ስራ ለመራጭነት የመመዝገብ ልምድ በሰፊው እንዲጎለበት በማድረጉ የታዛቢ ቡድኑ አድናቆትን ችሮታል። ሌላው ልዑኩ የተመለከተው አበረታች ነገር ከተመዘገቡት ውስጥ 48% ሴቶች መሆናቸውን ነው። ምርጫውን 45,000 ያህል የሀገር ውስጥ ታዛቢዎች የሚታዘቡት መሆኑ ለቀጣይ ምርጫዎች ጥሩ ግብዓት እንደሚያስገኝ ገልጿል። የረዥም ጊዜ ታዛቢዎቹ ከምርጫ ቦርድ ባገኙት መረጃ በትንሹ 45,000 የሀገር ውስጥ ታዛቢዎች የተለያዩ የሲቪል ማህበራትን ወክለው በመላ ሀገሪቱ እንደሚሰማሩ ተረድቷል። የሀገር ውስጥ ታዛቢዎቹ መሻሻል የሚገባቸውን ጉዳዮች በመለየት የምርጫ ቦርድ በቀጣይ ምርጫዎች እንዲያሻሽላቸው ያግዙታል። በምርጫ 2007 የሚወዳደሩ የፖለቲካ ፓርቲዎች በመንግስት የህትመትና ኤሌክትሮኒክስ የመገናኛ ብዙሀን ነጻ አየር ሰዓት እንዲያገኙ መመቻቸቱ የሚበረታታ ነው ሲል የህብረቱ ታዛቢዎች ልዑክ ገልጿል። በአፍሪካ ህብረት የምርጫ ታዛቢዎች ቡድን በኢትዮጵያ ሰላማዊ፣ ፍትሐዊ፣ ዲሞክራሲያዊ የምርጫ እንዲካሄድ ጽኑ ፍላጎት እንዳለው አስታውቋል። implores all the nations, nationalities, የአፍሪካ ህብረት የምርጫ ታዛቢ ልዑክ ሁሉም የኢትዮጵያ ብሔር ብሔረሰቦች ናቸው፣ ፖለቲካ ፓርቲዎች እና እጩ ተወዳዳሪዎች ምርጫው በሰላማዊ ሁኔታ እንዲከናወን የተቻላቸውን ጥረት እንዲያደርጉ ይጠይቃል። በህብረቱ የረጅም ጊዜ ታዛቢዎች ቡድን እስከ ግንቦት መጨረሻ ቆይታ እንደሚኖረው ከመግለጫው ለመረዳት ተችሏል።